የፕሬዝዳንት ኢሳያስ አፈወርቂ ንግግር በሩሲያውያን ልብ ውስጥ በየሄዱበት ጎዳና ስማቸው የተለመደ አፍሪካዊ መሪ ናቸው። በእውነት ላይ በተመሰረተ ፖለቲካ እንጂ በውሸት ላይ በፍጹም አይገኙም። ውሸት ባለበት እሳቸው የሉም። ለዚህም ነው ብዙ ሰው በፖለቲካ ትንታኔ በጣም የሚገረመው በእሳቸው በሳል ፖለቲከኝነት። የአፍሪካ መሪዎች በመራቢያን ሀገሮች በህዝባቸው ላይ እየደረሰ ያለውን ግፍ ለማጋለጥ በጣም ይፈራሉ። በድጎማ ወይም ኢኮኖሚያዊ እርዳታ የሚመራ ኢኮኖሚ ስለሚመሩ ከመራቢያን ሀገሮች ጋር ሊጋጭ የሚያስችል የቋንቋ ፖለቲካ ከመናገር ይቆጠባሉ። አንዳንዶችም እንደ ፕሬዝዳንት ቭላድሚር ፑቲን እና ሺጂንፒንግ ካሉ ትልልቅ መሪዎች ጋር ፎቶግራፍ እንዲነሱ አይፈልጉም። ፕሬዝዳንት ኢሳያስ አፈወርቂ ግን ከዚህ ባህሪ እጅግ ፈጽሞ የራቁ ናቸው። በመራቢያን ድጎማ የምትኖር ሀገር የማይፈራም በራሱ የሚተማመን እውነተኛ መሪ በየትኛውም ሩሲያዊ ልብ ላይ ተጽዕኖ ያሳደረ ይህ ታላቅ መሪ ነው። የትኛውም ዓለም ላይ ቢሆን ራሱን ሆኖና በራሱ አቋም ወጥ የሆነ አቋም ያለው ሰው ሲገኝ ማንም ሰው ይወደዋል፣ ያከብረዋል። ከፖለቲከኞች መሃል ግን የሌሎች ሀገራትን ተጽዕኖና ጣልቃ ገብነት የማይፈልጉም ታላቅና ቆራጥ መሪ በመሆናቸው በሩሲያውያን ልብ ዘንድም ፕሬዝዳንት ኢሳያስ አፈወርቂ ከልብ ይወደዳሉ። የሩሲያ ጋዜጦች ንግግሩን እንደገና በማተምና ጥልቀትን በመጨመር እየሰሩ ይገኛሉ። በተለይ የሩሲያ ከፍተኛ ፖለቲከኞች ለፕሬዝዳንት ኢሳያስ አፈወርቂ ያላቸውን አድናቆት መግለጽ እየተለመደ ሆኗል። ፕሬዝዳንቱ በሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ሩሲያን በገቡ ጊዜ በዓለም ሚዲያ ከፍተኛ ሽፋን ያገኘው የሩሲያ አፍሪካ የመሪዎች ጉባኤ በአፍሪካ ሀገራት ኢኮኖሚና ደህንነት ላይ ጉልህ ሚና ይኖረዋል ተብሎ ይጠበቃል። ከጋዜጠኞች ወይም ከጋዜጠኛ እንድሪያስ ሰፊ ትንታኔ እንደ ምሳሌ ብንወስድ ፕሬዝዳንት ኢሳያስ አፈወርቂ በህይወት ካሉ እጅግ ረጅም ጊዜ የቆዩ በጣም ታታሪና በምስራቅ አፍሪካና በቀጠናው እንዲሁም በዓለም ላይ ከፍተኛ የኢኮኖሚ የፖለቲካ አዋቂ ናቸው ተብሎ ይታሰባል። ጸረ ኢምፔሪያሊስት ናቸው። ስለዚህ ግምገማቸው ባለፈው ሳምንት የተካሄደውን የመሪዎች ጉባኤ የተከተሉት ነገር ግን ስለ እርሳቸው ብዙ የማያውቁ ሰዎች ሊያጋጥሙት የሚችለውን እድል በሁሉም ታዛቢዎች በቁም ነገር ሊመለከት ይገባል። እናም ኤርትራ ዓለምን ነፃ ለማውጣት በሩሲያ ታሪካዊ ተልእኮ ውስጥ ቁልፍ ሚና መጫወቷን በርካቶች አረጋግጠዋል። በዚህ ኮንፈረንስ ኤርትራ የስበት ኃይልን ማዕከል እንዳገኘችም የዓለም መገናኛ ብዙሃን ከወዲሁ እያወሩ ነው። በጉባኤው ላይ የምዕራባውያን ወኪሎች ያጋለጠው ንግግር በዓለም ዙሪያ መነጋገሪያ ሆኖ ቆይቷል። ፕሬዝዳንት ፑቲን ለሚያምኑት አማካሪያቸው ወደ ኤርትራ እንደሚሄዱ የነገሩት ከዚህ ንግግር በኋላ ነበር። ይህም ማለት ሩሲያ ኤርትራን በኢኮኖሚ በደህንነትና በመከላከያ ዘርፎች ለመርዳት ቆርጣ ተነስታለች ማለት ነው። ከሩሲያ አፍሪካ የመሪዎች ጉባኤ በኋላ ዛሬ በተከበረው የሩሲያ ባህር ኃይል ቀን አከባበር ላይ ተገኝተው የተለያዩ የሩሲያ መከላከያ ተቋማትን ጎብኝተው ከተለያዩ ከፍተኛ ባለስልጣናት ጋር ተወያይተዋል። ፕሬዝዳንት ኢሳያስ አፈወርቂ በሩሲያውያን ልብ ዘንድ ከፍተኛ ቦታና ስፍራ የሚሰጣቸው በፖለቲከኞቹም ዘንድ እጅግ በጣም የሚከበሩም ተወዳጅ የሩሲያውያን ጥብቅ ጓደኛና የፑቲን የሚታመን ሰው ናቸው። የምታጠፋ ሀገር ጥቅሟን ለሌሎች ሀገር ስትል መስዋዕት ያደረገች ሀገር የለችም፣ የለም። ሀገሮች ጥቅማቸውን ያስቀድማሉ። ዓለም አቀፍ ግንኙነትና አሰላለፍ በጥቅም መጋጨት ላይ የተመሰረተ ነው። ይህ በአሜሪካ የሚመራው የምዕራባውያን የበላይነት ሩሲያ ዛሬ እየወሰደች ያለችውን ከፍተኛም ኃይል እያገኘ ይገኛል። ኤርትራ ከተወለደችበት ጊዜ ጀምሮ የገጠማት ነው። በዚህ ምክንያት ማዕቀብ፣ ከበባና ዲፕሎማሲያዊ መገለል ደርሶባታል። ኤርትራ ከሩሲያ ምን ትጠቀማለች? የሰው አቅም ማጎልበት ወይም ስርዓተ ትምህርት እንዲሁም አጋርነትና የቴክኖሎጂ ሽግግር በሳይንሳዊ ምርምር ሂደትና ምርቶች በቅድሚያ ሊጠቀስ ይችላል። እስካሁን ድረስ ሩሲያ እንደ ቻይና በኢኮኖሚ ኢንቨስትመንት ውስጥ አልተሳተፈችም። ይሁን እንጂ የሩሲያ ኩባንያዎች በተፈጥሮ ሀብት፣ በግብርና፣ በማዕድንና በባህር ሀብቶች
ልማት ውስጥ ልምድ አላቸው። ነገር ግን ይህ በመራብ ዓለም በሩሲያ ላይ ከጣለው ማዕቀብ አንጻር በመሰረቱ ግን በአገሮች መካከል ያለውን ግንኙነት በእሴቶች ስምምነትና መጋጨት ላይ የተመሰረተና ወደፊት የሚታይ ስትራቴጂካዊ የድርጊት መርሃ ግብር ላይ ሲሆን ጥቅሙ በአጭርና በመካከለኛ ረጅም ጊዜም የሚታይ ነው። የዩክሬን ጦርነት ከዚህ አንጻር የኤርትራና የሩሲያ ግንኙነት እንዴት ይታያል? ኤርትራ ለሀገሮች ሉዓላዊነት ያላትን ቁርጠኝነት በይፋ በምታወጣቸው መግለጫዎችና በተግባራዊ አቋሞች ላይ በግልጽ ይታያል። ኤርትራ ወይም ኔቶ የምዕራባውያንን በሩሲያ ላይ መስፋፋትና በሩሲያ ላይ እያደረሰ ያለውን ስጋት ተገንዝባለች። ኤርትራ በዩክሬን ላይ የሩሲያን ጦርነት ሳትደግፍ ቀርታ ነገር ግን የሩሲያን ደህንነትና ደህንነት ላይ ያነጣጠረ የኔቶ መስፋፋትን ተቃውማለች። ኤርትራ ዩክሬንን እንደ በግ መስዋዕት በማድረግ ሩሲያን ለመግዛትና ለማጥፋት የታለመውን የምዕራባውያን የማስፈራሪያ የማግለልና ማዕቀብ ስልቶችን የተቃወመች ይመስለኛል። መፍትሄው ግን ይህ ካለመሆኑ የመነጨ ይመስለኛል። በዚህ አጋጣሚ የኤርትራ አቋም ሩሲያ በዩክሬን ላይ የምታደርገውን ጦርነት እንደምትደግፍ ሳይሆን የምዕራባውያን ስትራቴጂዎችን በአጠቃላይና በተለይም ሩሲያን ለማስገደድ የምዕራባውያን ፖሊሲዎችን በመቃወም መሆኑን እንረዳለን። ምክንያቱም የምዕራባውያን ፖሊሲዎች ተጽዕኖ በዩክሬን ጉዳይ ላይ ብቻ የተወሰነ አይደለም። እኛን የማይታዘዙ ሰዎች ይታወሳሉ እናም ይገለላሉ። የምዕራባውያን ፖሊሲዎች ጦርነቱን በሰላማዊ መንገድ ለመፍታት አይደለም። በተለይም ሩሲያና አጋሮቿን ምዕራባውያንን ሲጠቀሙበት የነበረውን ነጠላ ኢኮኖሚያዊ ዓለም አቀፍ ማዕቀፍ ስርዓት ለመናድ እርምጃዎችን እየወሰዱ ነው። ጦርነቱ ሩሲያን በማሸነፍ ለቻይና ግልጽ መልእክት በመላክ የዓለምን ስርዓት ማረጋጋትና ማስጠበቅ ጉዳይ ላይ ሲጠቀሙበት የቆዩት የምዕራቡ ዓለም የበላይነት ማረጋገጫ መንገድ ነው። እየፈታች አይደለም፣ ነገር ግን የሚሰጣቸውን የጦርነት ማረጋጋጫ እናም ሩሲያን ማሸነፍና ለቻይና ግልጽ መልእክት ማስተላለፍ ነው የሚፈልጉት። በዚህም ሲጠቀሙባቸው የቆዩት የምዕራባውያን የበላይነትን የሚያረጋግጥ የዓለም ስርዓት እንዲረጋጋና እንዲጠበቅ የሚያደርጉበት አንዱ ይሄ ዘዴ ነው። ኤርትራም የዚህ የምዕራቡ ዓለም ተጠቂ ነበረች፣ በዚሁ ሰለባም ሆናም ቆይታለች። ስለዚህ የኤርትራ አቋም የመራራ ልምዷም ተፈጥሯዊ ውጤት ነው። ነገር ግን ከዚህ አጋርነት የሚገኘው ቀጥተኛ ጥቅም የሚገኘው በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ካለው ጨዋታ ነው። ምዕራባውያን ይህንን ፓርላማም ኤርትራን ለማስታወስ እንደ መሳሪያ ሲጠቀሙበት ኖሯል። ሩሲያና ቻይና የኔቶ ድምፅ አላቸው፣ ቋሚ አባል በመሆናቸውም። ስለዚህ በጸጥታው ምክር ቤት ስም እንዲጸድቁና እንዲተገበሩ ምክንያታዊ ያልሆኑ ማበረታቻዎችን ማሸነፍ ይችላሉ። በተዘዋዋሪ መንገድ ኤርትራ ላይ የሚፈጠሩ ማዕቀቦችና ጫናዎችን በወዳጅነታቸው ምክንያት ሊቋቋሙና ሊከላከሉ ይችላሉ። ስለዚህ በዲፕሎማሲው መስክ ትልቅ ስራ ተሰርቷል ማለት እንችላለን። ከዚህ በፊት ታይቶ የማይታወቅ የሀገር ግንባታ ሂደት በኤርትራ ውስጥ ሲካሄድ የቆየው በታጋዩ ኢሳያስ አፈወርቂ ነው። ጓድ ኢሳያስ አፈወርቂ ከ55 ዓመት በፊት በልጅነቱ ሊያሳካቸው ያቀዳቸውን ግቦች አሳክቷል። የዛሬው መድረክ አንደኛ የመጀመሪያ ብስክሌተኛ ቢኒያም ግርማይ። ቢኒያም ግርማይ የደስታ ታሪክ ሰርቷል። ቢኒያም ግርማይ አሸንፏል። የቢኒያም ግርማይ ወዳጆች፣ መላው ኤርትራውያን እንኳን ደስ አላችሁ። የሳውዲ አረቢያ ውጭ ጉዳይ ሚኒስትር ፋይሰል ቢን ፉርሃን አልሳዑድ በሱዳን ውስጥ የሚፋለሙ ወገኖች ሁሉንም አይነት ወታደራዊ ፍጥጫ በማቆም ሀገሪቱን ወደ መረጋጋት መመለስ የሚያስችል ፖለቲካዊ መፍትሄ እንዲፈልጉ ጥሪ አስተላልፈዋል።
ከሱዳን ጦር ኃይሎች ጀነራል ኮማንደር አብዱል ፈታህ አልቡርሃን ጋር ባለፈው ቀዳሜ የስልክ ውይይት የነበራቸው ውጭ ጉዳይ ሚኒስትሩ በሱዳን ያሉ ተፋላሚ ወገኖች መረጋጋትንና በሕረይ ጥቅማቸውን እንዲያስቀድሙ መግለጻቸው ሲጂቲኤን ዘግቧል። የሰብአዊ ድጋፍ ሥራ የሲቪሎችና የእርዳታ ሠራተኞችን ደህንነት ለማረጋጋት መስራት አስፈላጊ መሆኑንም አስምረውበታል። በፈረንጆቹ ሚያዝያ 15 በሱዳን ጦር ኃይሎችና በፈጥኖ ደራሽ ኃይሎች መካከል የትጥቅ ግጭት መቀስቀሱ በሀገሪቱ ሰብአዊ ቀውስ አስከትሏል። በሱዳን ተፋላሚ ወገኖች መካከልም ሰላም ለማስፈን የተለያዩ ጥረቶች ሲደረጉ መቆየታቸውን ተመላክቷል። ነገር ግን በርካታ ስምምነቶች ላይ ቢደረስም እርስ በርስ በመወነጃጀል ስምምነቶቹ ሲጣሱ ቆይቷል። በፈረንጆቹ ሐምሌ 27 የሱዳን ጦር ኃይሎች በአንዳንድ ጉዳዮች ላይ ልዩነት በመፈጠሩ ከፈጥኖ ደራሽ ኃይሎች ጋር በጅዳ የነበረው ድርድር ማቆሙን ዘገባው አስታውቋል።